ዛሬ ሀገራችን የገባችበት ውጥንቅጥ ከጥላቻ የተነሳ ካለመተው ይቅር ካለማለት የተነሳ ጥላቻ ውስጣችን እስካለ ድረስ እንቅልፍም አይኖረንም። ጉዳቱ ብዙ ነው። በነገራችን ላይ አሁን አጋጠማችሁ? እኔ ያመኛል። ደም ሰገራ ሽንት ስጥ ይሉኛል፣ ሰጣለሁ። ኤክስሬ እነሳለሁ፣ ምን እነሳለሁ። ከዛ ሐኪሙ ምን ይለኛል? ምንም የለብህም ይለኛል። አሁን ሐኪሞቻችን ራሳቸው ምንድን ነው በህይወት ደስተኛ አይደለም፣ ችግር አለ፣ በውስጤ ያስከው ነገር አለ ማለት ጀምረዋል። ለምን ቂም በኤክስሬ አይታይም? አይገርም። ጥላቻ በኤምአርአይ አይወጣም። አንድ ሰው በመንገድ ላይ እየሄደ የሆነች ምትንጫጫ ነገር አገኘና እንዴ ጫንች ደግሞ ምንድን ነሽ ሲላት፣ ነገር አለችው። ነገር አንቺ ትንሿ ነሽ ሰውን ከሰው የምታጋድዩ ሲላ፣ አዎ ሲነካኩኝ አብጣለሁ፣ ከተውኝ ግን እጠፋለሁ። ስለዚህ መተው ያሳልፈናል። ኔልሰን ማንዴላ ስለ ይቅርታ ሲናገሩ ዊ ፎርጊቭ በት ናት ፎርጌት ይላሉ። ላንረሳው እንችል ይሆናል። ይሄ ሙሉ በሙሉ ሊረሳ የሚችለው ፈጣሪ ብቻ። እኛ ላንረሳው እንችላለን፣ ግን የበቀል ሰይፍ ሊኖረን አይገባም። ጥላቻ በውስጣችን ሊቀመጥ አይገባም። ትተን መቀጠል ነው። ያሬድ እኔን በድሎኛል እንበል፣ እኔ ቤት ተኝቼ ይድፈው አንድ ቀን አግኝቼ ቆይ፣ ከዛ እንደዚህ መድረክ ልጅ ሳየው ሲያስጠላ ድራሽ ይጥማ ሰው አይመስልም። እዚህ ቆሞ ሳይሁት ማን ነው እየተጎዳ ያለው? እኔ እኮ ነኝ። ያሬድን ምኑ ነካሁት? ጥላቻ ማለት መርዝ እየጠጡ መርዙ ያንን ሰው ይገለዋል ብሎ እንደመጠበቅ ያለ ሞኝነት ነው። እኛ መርዝ እንጠጣለን፣ እሷን ይገላል ብለን እንጠብቃለን። ለሊት ቀን፣ ማታ በጨለማ በነጋ በመሸ ቁጥር እሱማ እሷማ እያልን እኝኝኝኝኝኝኝኝ እያልን እሷ ምንም አትሆንም፣ በየቀኑ ያምርባታል፣ አንቺ ተቃጥለሽ ታልቂያለሽ። ሰው እየተው መቀጠል ነው። እድሜ እንደሆነ አጭር ነው አይደል? 70 ይወጣ 80 ነው። ከዛ ውስጥ ሰው 20 አመቱን ምናምን ተኝቶ ነው የሚያሳልፈው። ታውቃላችሁ አይደል? 8 ሰዓቱ ቢደመር ምናምን ሰው በትክክል የሚኖራት እድሜ 20 እና 30 ናት። እንዴት እሷን እንባላባታለን? እንዴት እሷን እንጋደልባታለን? አይሆንም። ስለዚህ ዛሬ ላስተላልፍላችሁ የምፈልገው ነገር የሚኖር ህይወትን እንድትኖሩ፣ ፈጽሞ የተሞተ ህይወት አትኖሩ። የማያልፍ ምንም ነገር የለም። ያልፋል፣ ይለወጣል። ቢያንስ ግን ስማችንን ተክለን ማለፍ ያስፈልገናል። ማማረር የሚለውጠው ነገር ቢኖር ኖሮ እኔ ከዚህ ዊልቸር ሳይሆን የምነሳው ክንፍ ነበር። ማበቀል በለቅሶ ብዛት የሚቀየር ነገር ቢኖር ኖሮ ዛሬ እኔን እዚህ አታገኙኝም ነበር። ሁሉም ነገር የስራ የእምነት የጥንካሬ ውጤት ነው። ይህንን ማድረግ ከቻልን ተያይዘን ሀገር መቀየር እንችላለን። ይህንን ማድረግ ከቻልን የእኛ ህይወት ብቻ ሳይሆን የሌሎችንም ህይወት መቀየር ይቻላል። ላይፍ ኢዝ ቱ ሾርት፣ በጣም አጭር፣ ረጅም ጊዜ ያለን እንዳይመስላችሁ። ቅድም ያሬድ ነግሯቸዋል፣ ጠዋት ተነስቼ ኳስ ተጫዎች ታጥቤ ሞተር ሳይክል እየነዳው በከተማ መሀል ሄጄ ቢሮ ደረስኩኝ፣ በአምስት ደቂቃ ውስጥ ነገር ተቀየረ። እኔ አንድ ነገር ልንገራችሁ፣ ከቻላችሁ ጥላቻችሁን ተው፣ ካልቻላችሁ ለልጆቻችሁ አታስተላልፉ። ቢያንስ
ጥላቻችሁን ይዛችሁ ሞቱ። ዛሬ እኛ ሀገር ስሙን የማያውቀውን አማራ የሚጠላ ኦሮሞ ካለ፣ ስሙን የማያውቀውን ኦሮሞ የሚጠላ አማራ ካለ፣ እከሌ የሚባል ብሔር ስላለው ይሄ ሰው ጠላት ነው ካለ፣ አትጠራጠሩ፣ እንነካከሳለን፣ እንበላላለን፣ እንጠፋፋለን። ስንተው ይቅር ስንል ነገን በተሻለ ህይወት ማየት ስንችል ነው መቀየር የምትችሉት። መጽሐፎቼን ማግኘት ትችላላችሁ ውጭ ላይ አለ። ስላዳመጣችሁኝ በጣም አመሰግናለሁ። መኖር ሁሉ አናሳነት ለራስ ብቻ መኖር። በእናንተ ኑሮ ውስጥ የሚኖሩ ኑሮዎች ካሉ ኑሯችሁ የተሳካ የተሳካ ኑሮ ኖር ያለው ብላችሁ የምታምኑት ብር ያገኛችሁለት፣ መኪና የገዛችሁለት፣ ቤት የሰራችሁለት ሳይሆን በእናንተ መኖር ውስጥ የሚኖሩ ኑሮዎችን ማኖር መቻል ስትጀምሩ፣ እናንተ ድምፅ አሰምታችሁ ፈገግ ስትሉ፣ በእናንተ ሳቅ ውስጥ ብልጭ የሚሉ ፈገግታዎች ሲኖሩ፣ የኢኮኖሚ ለውጥ የለውጥ ትልቁ ለውጥ አይደለም። የሀገር ለውጥ የለውጥ ትልቁ ለውጥ አይደለም። ገጠር የነበረን መንደር ከተማ ማድረጋችን የለውጥ ትልቁ ለውጥ አይደለም። የአንድ ሰው ልጅ ትልቁ ለውጥ በራሱ ላይ የሚያደርገው ለውጥ ነው። የማንፈልገውን የእኛን ማንነት ለመለወጥ ስናስብ፣ ለመለወጥ የምናስብበት ጊዜ የዘመን መለወጥን ጠብቀን፣ አሊያ ከስራ ስንባረር፣ አሊያ ነገር ዝብርቅርቅ ሲል ዘመን ሲለወጥ ጠብቀን፣ እኛ እንድንለወጥ አንጠብቅ። ከስራ እስክትባረሩ ጠብቃችሁ፣ እጮኝነታችሁ እስኪፈርስ ጠብቃችሁ፣ ትዳራችሁ እስኪበተን፣ ልጆቻችሁ ጨርቃቸውን እስኪጥሉ ጠብቃችሁ፣ እናንተ እስክትለወጡ ነው የህይወታችሁ ለውጥ የሚጠብቅ። ፖለቲካችን ያልተለወጠው አመለካከታችን ማሳያ ነው። ህይወታችንን ለውጥ እጃችንን አጣምረን የሆነ ምህዳር እስኪፈጠር ድረስ መጠበቅ የለም። ካላችሁበት ውስብስብ ችግር መውጣት የምትችሉት እናንተ ራሳችሁ ስትለወጡ። መገንባት እንጂ ማፍረስ፣ መጠንከር እንጂ መላላት፣ መሄድ እንጂ መቆም ቁርጠኝነት አይጠይቅም። ለመለወጥ ካንተ የሚያስፈልገው አንድ ነገር ብቻ ነው፣ ቁርጠኝነት። ሲጃራ ለማጨስ የሚገዛልህ ለማቆም ብትፈልግ አያግዝህ። ለመቃም ብር የሚያገኙ ጸጉር ለመቆረጥ አያገኙ። ሰው ስትፈርስ እንጂ ስትገነባ አያዋጣም። ስትቆም እንጂ ስትሄድ አያዋጣም። ጠንክር ከሚል ሰው ይልቅ አቁም የሚል ሰው ይበዛል። ፍጠን ከሚል ሰው ይልቅ የት ለመድረስ ነው ልጅ ቢሮጥ አባቱን አይቀድምም ብሎ ይተረት። መተረት ይቀናቸዋል። የእኛ ሀገር ሰዎች ለውጥን ከማበረታታት ህልሙ ጋር የሚመጣ ጀግና ወጣት ለራሱ ኤክስኪውዝ የሌለው ወጣት